እያለቀስኩ እያነበው በዚህ እንደዚህ ነው የሚመነጨው። በይ ከኢትዮጵያ ውጪ የመውጣት እድል ነበረኝና ወጣው። ተስፋ የሚያስቆርጥ ነው የነበረው። ወደ 400 በላይ መርፌ ተወቅቶ ነው አገር አይደለም እያዳነ ያለው። ከህክምናው የበለጠ ከአንደበቱ የሚወጣው ቃል ለሀገራችን ትልቅ ብርቅ ነው እኮ። በጣም ታምር ነው። በዚህ ጊዜ ላይ እንዲህ አይነት ሰው መኖር ራሱ አንድ ታማሚ ስለ ህመሙ አያውቅም። ተሽሎኛል፣ በቃ ድኛለሁ። አልጋ ላይ ሁሉ ባለቤቴን አገላብጭኝ እስከ ማለት ደረጃ ሁሉ ደረስኩኝ። ጀማል አውጣው ሲለኝ ራሴ ሄጄ ክሊኒክ ላይ አወጣሁት። ከዛ ሽንት መቆጣጠር ቻለ። በሁለት ሰው ነበር የምሄደው። ሞቶ እንደተነሳ ሰው ነው የሚቆጠሩ እንጂ ህልም ሆነብኝ። እንግዲህ ጥበብን የሚሰጥ እግዚአብሔር ነው። ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ለዛሬ አንድ ልዩ ፕሮግራም ወደ እናንተ ይዘን ቀርባለን። በጀርባ ህመም፣ በዲስክ መንሸራተት፣ በነርቭና በተለያዩ ህመሞች ከ60 በላይ በሆኑ ህመሞች በእጁ ብቻ ህክምናን እየሰጠ ስለሚፈውሰው ሐኪም ጀማል ወደ ዓለም ባንክ ጎራ ብለን ከሱ ጋር ቆይታ እናደርጋለን። እንዲሁም ደግሞ በተለያዩ ዘመናዊ ህክምና ተቋማት ሂደው ድነትን ሳያገኙ ነገር ግን እሱ በሰጣቸው ህክምና አማካኝነት ነው ዛሬ የዕለት ተዕለት ህይወታቸውን በሰላምና በጤና እየመሩ እንደሆነ ከነሱ ጋር ቆይታ አድርጋለሁ። እናንተም በያላችሁበት አብራችሁን ቆዩ። እንግዲህ እዚህ ስመጣ መጀመሪያ ከሆነ አመት በፊት የመኪና አደጋ ችግር ነበረብኝ። በህክምና ስከታተል ቆየው፣ ምንም ሊሻለኝ አልቻለም። የተወሰነ ነገር እንትና ማስታገሻ ያደርጋሉ፣ የሆነ ነገር እናደርጋለን። ጀሶም ተደረገበት። እግሬና ወገቤ ነበር የታመምኩት። ከዛ ምንም ለውጥ አጣሁበት። ፍልውሃም ብዙ ጊዜ ሞከርኩኝ። ኤምአርአይ ስንነሳ ያው ዲስክ ነው እና ይሄ የአጥንት መሰንጠቅ ነገር ነበረ። እነሱ ነገሮች ከቀን ወደ ቀን የተወሰነ ጊዜ ህክምና ላይ ያለው ይሻለኛል። ከዛ በኋላ ግን መልሶ እንትን ያደርጋል። በአጋጣሚ ሰፈሬም እዚሁ ነው፣ ግን የህክምና እዚህ መሆኑን አላውቅም ነበር። በሆነ አጋጣሚ አየሁት ታፔላው ተለጥፎ፣ ከዛ በኋላ መጣሁ እዚህ። ከዛ መጣሁ፣ በሁለት ሰው ነበር የምሄደው። ወደ ሽንት ቤት ሲሄድን ለመመገብ ስነሳም በአብዛኛው ተኝቼ ነው መገበው የነበረው። ግን እንደዛ ሲሆን መጣሁ እዚህ አየኝ። ምንም የኤምአርአይም የምንም የሐኪም ቤት እንደሄድኩም አልነገርኩት። ከዛ አየው፣ እግሬን አየው፣ ወገቤን አየ። ይሄ ይህን ያህል ጊዜ ይፈጅባል፣ ወገብ ግን ቶሎ ይሻላል፣ እነዚህ ነው አለኝ። የዛን ሁለት እንቅልፍ ተኝቼ አደርኩኝ ማለት ነው። ቆይቷል የኔ 10 ዓመት ምናምን አልፎታል። እና ትንሽ እዚህ ሎወር ባክ ላይ እንደዚህ በኋላ ማርሽ ወደኋላ ዞሬ ሲሄድ ጠቅ ነገር አደረገኝና ከዛ የተወሰነ ጊዜ ጠብቆ እግሬ ዊክ ምናምን መሆን ጀመረ፣ ግራ እግሬ ላይ ማለት ነው። ከዛ ያው የተለያዩ ህክምናዎች ጋር ሄድኩ። ያው መጀመሪያ ስጀምሪ እንደዛ ስለሆነ ብዙ ቦታ ነው የታየሁት። ከዛ እየባሰ ሄደ፣ ጊዜውም እየጨመረ ሄደ። ከዛ አጋጣሚ የዛሬ የተወሰነ ጓደኞቼ እነሱ ነገሩኝ ስለ ጀማል። አይ በሽትማ እንዴት ይሆናል ብዬ እንትናለ፣ ምክንያቱም ሳይንሳዊውንም በደንብ ስለማውቀው እንዴት ይሆናል ብዬ በጣም ተጠራጠርኩ እኔ ራሴ። ከዛ የመጨረሻ ግን መቼስ ስትታመሚ መፍትሄ ስታጪ መጣሁኝ እኔ ራሴ ቀጥታ መጣሁ። ጓደኛዬ ደወለለት። ከዛ መጣሁ ኤምአርአይ ይዤ ልምጣ ወይ ምናምን ነገር አልኩት። አይ አያስፈልግም አለ። ይሄ አልኩና ይሄ ነገር ምንድን ነው ብዬ እስቲ ለማንኛውም ሄጄ ሌው ብዬ ነው። ከዛ አስተኛኝ፣ የሆነ ስትሬቸር ነገር ላይ መተኛ አለ አስተኛኝ። ከዛ በእጁ እንዲህ ያደረገ ኤምአርአዩ ላይ የተጻፈውን በእጁ እንዲያደርገ ያነበዋል። እሱ ኤምአርአዩን አልሰጠውትም፣ ምንም ነገር አልሰጠውትም። እንደዚህ አድርጎ እቺ ወታለች አለ። እኔ ተኝቻለሁ እንደዚህ ቀጠለና ደግሞ እቺ ወታለች አለ እና ዋናው የሚያመኝ ቦታ ላይ ይሄን ደግሞ ምነው አለቃ ቆየህበት አለ። ቆይቷል ከወጣል አወስ ሰርፕራይዝ በቃ በጣም ነው የደነገጥኩት። ከዛ ዞር ብዬ እንዳለ የሆነ መላክም መሰለኝ። ከዛ በቃ በጣም ደነቀኝ። ከዛ ህክምናውን ጀመርኩ። ከኢትዮጵያ ውጭ የመውጣት እድል ነበረኝና ወጣሁ። የሚያሳዝነው ነገር እድናለሁ ብዬ በጉጉት ወጥቼ ነበረ። የተሰጠኝ ምላሽ ግን ተስፋ የሚያስቆርጥ ነው የነበረው እና
ህመሙ ሲብስ ፔንኪለር ማውሰድ በተረፈ ግን መልመድ ነበር የተባለውና ያ ነገር ሳስበው ራሱ ትንሽ ይነካኛል የማይለመድ ነገር ከዛ በቃ ህይወት ነው ብዬ ስቃዩን ተቀብዬ የኖርኩ ይያለ ፋገኘሁት እንደምድን ነገረኝ ሲነግረኝ አላመንኩም ነበርና እስቲ ቆይ ከቤተሰብ ጋር ልማከር ብዬ ተመልሼ ሄድኩ ቆይቼ ለምን አልሞከረውም ብዬ መጣሁ አየኝ በለቱ ልክ ስራ ጀመረ ከጀመረ በኋላ ለቱኑ ተኝቼ አደርኩ የሚገርመው ነገር ማለት ነው ገና አልነጋም ብዬ ስነቃ ለሊቱ ነክቷል እንዴ ተኝቼ ነው ያደርኩት ምናምን አልኩ እና ባለቤቴም ለ እናሱ እንዴ ሰግቼ ነበር እኮ ተኝተሽ ስትቀሪ አለኝ ከዛ በተደጋጋሚ በቀጠሮዬ እየመጣው ስታሽ ስታሽ እየዳንኩ መጣ ትራዬ ቃ ማውጣትና ማውራት ስለነበር ከባድ ስራ ነው ከመኪና ላይ ወደኩኝ ወድቄ ቀኝ እግሬ ተጎዳ ጉልበቴ ላይ እና ህክምና በወቅቱ አደረኩኝ ከሁለት አመት በፊት ነው ህክምና የተከታተልኩ ያለው የምትማነው ዶክተሬ ህክምናው የሚሰጠው በአብዛኛው ውጭ ሀገር ነው እና እዛም ህክምናው አጥጋቢ አይደለም አቶ ጀማል እስከ 90 ሺህ ብር የሚፈጅ ያንድ ህፃን ልጅ ህክምና በነፃ አክሞ ሁለት አመት ነው ህፃኑ ከመኝታው አይነሳም እና እሱ ጋር መጥቶ በመጀመሪያው ቀን ቆሞ እንደሄድ አድርጎታል ያንን ህክምና ሰምቼ ማታውኑ እንቅልፍ አላያዘኝም በቃ በማግስቱ ይጄ እስከማገኘው ድረስ ነጋ አይነጋ አይቀርም ናግባለ ገባውኝ ስገባ በፍቅር በሳቅ በፈገግታ ተቀበለኝ ምን ሆንካለ ያለው ነገር ሁሉ ነገርኩት የህክምና ማስረጃ ይያለውኝ አይ ስንተዋል ገባን ከቴራፒ በፊት ከአንደበት የሚወጣው ህክምና ልዩ ነው አይ በጣም ቀላል ነው አይ ምክንያቱም እኔም ያንን ህፃኑን ስሰማ እርግጠኛ ሆኜ እንደምድን እርግጠኛ ነበር እኔ 2009 ላይ ዲስክ መንሸራተት ታምሜ 8 ወር ተኛው መጨረሻ ላይ ሐኪሞች ጋር ከታተል ስለነበር ሰርጀሪ መሆን አለበት ሰርጀሪ ካልሆንክ ከዚህ በኋላ ወደ መጨረሻ ደረጃ ደርሳል ተብዬ ለ15 ቀን ለት ተቀን እንቅልፍ አላየውም ባለ 50 ግራም መድኃኒት ወስድ ነበር ማደንዘጃ ባለ 100 ግራም ወስድ ነበር ባለ 200 ወስድ ነበር ጨረሻ ላይ ግማሽ አካል የማይታዘዝም እንቅልፍም አይዘኝም ነበር ራሴን መቆጣጠር አቅቶኝ ወደ ባንኮክ ለመሄድ ገንዘብ እየተሰባሰበ ለቤትን ካልሸጥልኝ ብሎ የተሰብ ገንዘብ እያሰባሰበ ያለ አጋጣሚ የሆነች እሱ የሚሰራበት ጎረቤት የኔ ወዳጅ የሆነች ሴት ልጠይቀኝ ትደውላለች እንዴት ነስ ትለኝ አመኛለ እኔ በጣም ከፍተኛ ችግር ላይ ነው ያለው ስላቸው ከመኪና አደጋ የረድ ወድቆ ከጥቅም ውጭ ሆኖ በአንድ ሳምንት ውስጥ አዳ ነው እስኪናና ሞክር አረ እኔ ያልዘርኩበት የለኝም አልሞክርም ስላት ምን ትሆናለህ ና አለችኝ ሄርኩኝ አይ አድናሃለሁ አለኝ እንዴት አድርገህ ነው የምታድነኝ አድናሃለሁ እንዴት አድርገህ ነው አከመህም ታድነኝ በምንድን ነው በሰርጀሪ ነው በምንድን ነው አድናሃለሁ አድናሃለሁ እሺ ልሞክር አልኩና ስሞክር በአንድ ቀን ቀጥ ብዬ እንደሄድ አደረገ የመጣሁት ከአሜሪካን ነው ቴክሳስ ዩስተን አጋጣሚ አገራዊ ጥሪውን ተከትዬ ነው የመጣሁት ከሁለት ወር በፊት ግን እዚህ ጀማል ጋር የዲስክ መንሸራተት ገጥሞኝ እሱ ጋር ስከታተል ነበር እና ሙሉ በሙሉ በሚባል ደረጃ መፍትሄ አግኝቼ ተፈውሼ ያው ወደ መጣሁበት ሀገር ሄጄ ነበር መጀመሪያ ያው አደጋ ነው ያው ስፖርት እየሰራሁ ነው የወደኩኝ ከዛ ከወደኩኝ በኋላ ምንም ሰውነቴ ሙሉ የማይንቀሳቀስ ከዚህ በታች ከአንገቴ በታች ምንም አይሰራም ምንም ስሜትም የለውም አይንቀሳቀስም ከዛ በኋላ
ከቤት ቤት ውስጥ ነው የሰራው የነበረ ክረምት ነበር ቤት ውስጥ እየሰራው ነው የወደኩ ከዛ ወደ ህክምና ሄድኩ ኤምአርአይ ምናምን ሁሉም ከተነሳው በኋላ ያው ሰርጀሪ እንደምትሰራ ነው የነገሩኝ ያው ሰርጀሪ ትሰራላሉኝ ሪፈር ተጻፈልኝ ከዛ በኋላ ራ ሰርጀሪ እናረጋለን አሉ ጥሩ አይደለም ሰርጀሪ ምናምን ሚል ብዙ ቤተሰብ ብዙ ባለሙያም ተጠየቀ ግማሹ ባያረግ ይላል ግማሹ ደግሞ ቢያረግ እንደዚህ በዚህ መሃል ይያለ በሰው የጀማልን አድራሻ አገኘሁት እንደወደቁ በሶስተኛ ቀን ማለት ነው ከዛ በኋላ እዚህ ስመጣ ምንም ሽንት መቆጣጠር አልችልም ካቲተር ነው የተደረገልኝ እዛ ሆስፒታል ላይ ከዛ በኋላ እዚህ ምንም ያለ ምንም ነገር ትድናለ ምንም ችግር የለውም ተረጋጋልኝ ጀማል እኔ ራሴ ቤተሰብም ሁሉም ሰው አላመነም ይሄን ነገር ግን እግዚአብሔር በፈቀደ እሱም ከስከ እግዚአብሔር በታችም የጀማልን ጥረት ነው ለዚህ ያበቃኝ መጀመሪያ ሲያማ ወገብ ላይ ነው ትንሽ ያመመ እና ወገብ ላይ ሲታመም ወደ ሆስፒታል ወሰዱ ቤተሰቦች እዛን ጊዜ ደግሞ ደና ነው በይራሰው ግር እጄ ነው ሆስፒታል ሄድኩት እና ሆስፒታል ውስጥ ያለ መርፌ ማወጋት ጀመሩ ብርድ ነው ብለ መርፌ ማወጋት ጀመሩ ነገሩ ደግሞ ነርቭ ነው እንጂ ብርድ አይደለም እና መርፌ ማወጋት ጀመሩ ከዛም በኋላ በቃ ሆስፒታል ውስጥ ነው ኖርማል ፓራላይዝ ሆንኩት ሆስፒታል ውስጥ መርፌ ዘጋ ወደ 400 በላይ መርፌ ተወቅቶ ነው እና እንዳለ ከዚህ በታች ወገብ በታች እንዳለው ፓራላይዝ ሆንኩት እግርን ምናምን ጣት ምናምን መቀሳቀስ ነገር የለም ሽንቴ መቆጣጠር የለም ስጋራ መቆጣጠር የለም በካቲተር ነው ነበር እና ሰው ነው ተሸክመው ነው የሚሄዱ ከዛን እዛን ጊዜ ደግሞ ቦረና ነው አለ ወደ አዋሰሪ ፈራል ሆስፒታል ወሰዱኝ ወደ አዋሰሪ ፈራል ሆስፒታል ሲሄድ በቃ መርፌው ማወጋት ዝም ብሎ በቃ መርፌው ማወጋት ምንም ለውጥ አላገኘሁም ምንም ለውጥ የለም መርፌው ይወጋሉ ምንም ለውጥ የለም ለውጥ አላየሁም እና በቃ ወደ 400 በላይ መርፌ ሲትወጉ በኋላ በቃ ምንም ለውጥ የለም ተስፋ የለም ከዚህ በላይ ብር መጨረስ አልነበረም ወደ ቤቱ ሰዱና በቃ ተዋል እንደ ተቀመጥኩ ቀያጠኩ ቁጥ ብዬ እንደ ፍርስርስ ብዬ ቀረ ፍርስርስ ከዛም በኋላ ይዘውኝ መጡ ሰዎች ተሸክመው ጎረቤቶቼ በሙሉ ተሸክመው ይዘውኝ መጡ አመጡኝ ከዛ ጧት እሱ አየኝ በቃ አንዱ ግሬን ይዞ አንዱ እንትኔን ይዞ አንዱ ታፈየን እንደዚህ ወደ ላይ ገፍቶ አንዱ ደግሞ በዚህ ገብቶ መቀመጥ አልችልም መቆም አልችልም መተኛት አልችልም እንደዛ ብዬ መጣሁ አስተኙኝ እሱ ያው መረመረኝና አድናታለሁ አለ ከዛ ታሸሁኝ ወዲያው በስንት ሰው በአምስት ሰው ቅፍ የገባሁት ሴትዮ ቀጥ ብዬ እንደዚህ ብዬ ቆምኩኝ ካሸኝ በኋላ ደግሞ ነይ ውረጅ አለኝ ካልጋ ላይ እንዴት ብዬ ነው የምወርደው እኔ ስብርብር ያልኩ ሰው አይደለሁ እንዴት ብዬ ነው ስል ችግር የለም ነይ ድነሻል ብሎ እንደዚህ ጎተት ታረገኝና እግሬን ወደ መሬት አድርጎ አወረደኝ ካወረደኝ በኋላ ቆሚ አለኝና ትቶኝ ሄደ ኧረ ተው ትተኛ ትደረ ተው እንደገና ሞትኩኝ ኧረ ተው ያዘኝ ስለው እየሳቀ ድነሻል ቆመሻል እኮ እያለ ከዛ ቆምኩኝ ይሄንን ሳየው አንድ ግሬ እንዲሳረገው ቆሟል ይሄንም ደግሜ እንዲሳረገው ቆሟል ከዛ ደግሞ እንዲህ አልኩኝ በኋላ ቆም ያለው ከዛ እንደገና አረ ወይኔ ብዬ ነው ያለቀስኩት በቃ ህልም ሆነብኝ ከዛ እሱን እያነበው ከዛ እያለቀስኩ አንተ ሰው ነህ ነው ያልኩኝ ቅርብ ተነጋገረን አዲስ አበባ መግባት አለበት በዚህ ስራ ብለን እኔና ባለቤቴ ብዙ ሰው እና በእጅ እንደያዘ እያዛዘ ብዙ ሰው ያድናል አገር አይደለም እያዳነ ያለው ተሰማራሁት ያው በመድኃኒት ወይም ደግሞ በዘመናዊ መንገድ በኦፕሬሽን ወይም በክኒን ወይም በመርፌ የማይድኑትን ያለ መድኃኒት የማዳን ስራ ማለት ነው የምሰራቸው ስራዎች ያው የዲስክ የነርቭ የጡንቻ መፍሰስ እና የፐርኪንሰን ስብራት ውልቃት
እና እነዚህ የመሳሰሉ ስራዎችን እሰራለሁ። አሁን እንግዲህ እኔ የምሰራው የሰራሁት ሰው ብዛት ብዙ ነው። እስካሁን 14ኛ አመቴ ነው። እስካሁን የሰራኋቸው ሰዎች የዳኑት ቁጥር ከ8000 እስከ 10000 ይደርሳል ብዬ እገምታለሁ። በትክክል እንደዚህ ነው ማለት ግን በብዛት በቀን ብዙ ሰው ነው ማለት ከ60 እስከ 70 ያለው። እኔ የእግዚአብሔር ጥበብ ነው የምለው። ምክንያቱም እግዚአብሔር አምላክ የሰጠው ጥበብ ጸጋ ነው ብዬ ነው የማስበው። ለምንድን ነው እንግዲህ አሁን የረቀቀ ሕክምና ባለበት ዘመን ላይ እንግዲህ ከአዲስ አበባ ሕክምና ጀምሬ እስከ ውጭ ድረስ ሄጄ ያልተሻለኝን ሕክምና እሱ ሲያድነኝ አንደኛ የእግዚአብሔር ጥበብ ነው ብዬ ነው የማስበው። ሁለተኛ ደረጃ መንግስት በጣም ትኩረት ማድረግ ያለበት ብዬ የማስበው ምንድነው አሁን አገራችን ላይ አገራችን እንደዚህ የባህል ሕክምና በሙያ በልምድ የሚያክሙ ሕክምና ፈውስ የሚሰጡ እኔ እዚህም በሕክምና በመጣሁበት ሰዓት ላይ በቃ ተስፋ የቆረጡ ሰዎችን ሁሉ ያዳና ነው። ኢቭን ኢፍ እኔ አልድንም ይሁሉ ተስፋ ቆርጬ ነበር። ዛሬ ላይ ግን መኪና ላይ ለመውጣት በሰው ተይዤ ነው መውጣት ነበር። ዛሬ ግን እግዚአብሔር መስከነ ራሴ መኪና እየነዳው ሄዳለሁ ድኛለሁ። እንደፈለኩ ደረጃ ለመውጣት በጣም መከራ ነበር ለኔ እና ገብቼ ቤቴ ሳሎን ላይ ነው ተኝቼ ማድረው ሙሉው የነበረው። ያን ሁሉ ነገር ማድረጉ የእግዚአብሔር ጥበብ ነው። እግዚአብሔር ወዶ ነው እጁ ላይ ጥበብ አስቀመጠ። በቃ ገባሽ? ጥበብን ደግሞ የሚሰጠው እግዚአብሔር ነው። እግዚአብሔር ሲሰጥ ደግሞ እኛ ያን ጥበብ መቀበል ነው። ተቀብለን ደግሞ ተጠቃሚ መሆን ያለብን የመጀመሪያው ነገር። ሁለተኛ ነገር ደግሞ እንደዚህ አይነት አሁን ጀማልን እኔ የምወስደው አንቲክ ነው። በቃ በእጅ ያለ ነገር ብለን ነው ጀማልን ዝም ያልነው እንጂ ለዚህ ሕክምና እኔ ጓደኞቼ በብዛት ከሚሊዮን ብር በላይ የወጡ ባንኮክ ታይላንድ እየሄዱ ነው የሚታከሙት። ታክመውም ኦፕሬሽን ተደርገውም እንደምታየው እዚህ በቃ በግማሹ በከዘራ ነው ግማሹ በዱላ ነው የሚመጣው። እዚህ ግን ያለምንም ኦፕሬሽን ያለምንም ቀዶ ጥገና በእጁ አሽቶ ያስገባል። ለሀገራችን ትልቅ ብርቅ ነው እኮ። ያስገረመኝ እና ያስደነቀኝ ሌላው ያየው አንድ ነገር ይሆንና እየሰራ አብረውት ያሉትን ነገሮች አልፍም እየነገረሽ በዚህ ጊዜ ወድቀሽ ነበር ወይ እንደዚህ ያለ ይስተካከላል በዚህ ጊዜ እንዲያጋጥሞሽ ነበር ወይ ይሄ ያለ ይስተካከላል እያለ እየለቀመ ነው ማለት ይቻላል የሰራውና የሚሰራው ስራ ይሄ ነው አይባልም። እጅግ ከፍተኛ ፈውስ በዚህ ሰው ያልፋል። ከዚህም በመነሳት እኔ ከብዙ ዶክተሮች ያላገኘሁትን ፈውስ ስላገኘሁ ዶክተር ብዬ ሰየምኩትና አፌ ላይ ዝም ብሎ ጀማል ማለቱ ራሱ ይከብደኛል። በቃ የአንገቴ ዲስክ ችግር ደረሰብኝ። እንደገና ስልክ ደወልኩኝ። ኧረ እንደዚህ ሆኛለሁ ቶሎ ፈጥነ ነው እናቶላለኝ ፈጥኜ ሄድኩኝ። ወዳውኑ አስተካከለልኝ። እሱንም እንዲሁ በሶስት ቀን በስምንት ቀን እያለ ያው ሙሉ ለሙሉ ያው አንገቴም ሰላም ነው እግሬም ሰላም ነው። ያው ድኜ ለመናገር በቅቻለሁ። ጀማል ከሕክምናው የበለጠ ከአንደበቱ የሚወጣው ቃል ማጽናኛ ነው። በቃ ማጽናኛ ነው። ገንዘብ ያለው ትንሽ ከፍላለ ቤት ክራይ የሌለውን አንዱ የሚቀበለው ላንዱ የትራንስፖርት ላንዱ የቀለብ ቀለብ ለሌለው እየሰጠ በጣም ታምር ነው። በዚህ ጊዜ ላይ እንዲህ አይነት ሰው መኖር ራሱ ከምንም በላይ ከመድኃኒትነቱን ባሻገር ደግሞ ትትናና ፍራ እግዚአብሔር ካለው ከአንቺ ላይ የተቀበለውን ለሌላው እየሰጠ ከ60 ሰው በላይ የሌላቸው ሰዎች ታካሚውም ደግ ነው። የሌለው ሰው ሲያይ ያወጣል። እሱ ከአንቺ ጋር የተቀበለውን ለአንዱ ይሰጣል። ትራንስፖርት ለሌለው ትራንስፖርት፣ ቀለብ ለሌለው ቀለብ። የመጣው እለት ነው መጣው ልብሴን አስወለቀኝ አስተኝቶ ጀርባዬ ምናምን ነገር አየ። ዋላ ጀርባዬ ላይ እጄን ሁሉ ወደ ኋላ ወስዶ እዚህ ጋር ይኸው እንደዚህ ይታያሉ አጥንቶችን እንደዚህ ያፈንግጠዋል ምናምን ብሎ ምልክቶችን አሳየኝ። እውነትም ያፈነገጡ ነገሮች ነበሩ።
ህመሙ እለቱን ጠፋልኝ። ቆም የቻልኩ የመጀመሪያ ዙር በሁለት ሰው ተደግፈ ነው ቆምኩ የመጣውበት ቀን እንደዛ ተሸክሞ በስድስት ሰው ካመጡ በኋላ የዛን ቀን ሰርቶ ካሰረኝ በኋላ ነው የቆምኩ በዚህ አንድ ሰው ይዞኝ ቆምኩ ከዛ በኋላ መራመድ አልችልም እግሬን ትንሽ እየጎተትኩ መንቀሳቀስ ጀመርኩ በሰው ተደግፈ ማለት ነው ያው ሽንት መቆጣጠር አለመቆጣጠር እንዳለ ሆኖ የዛኔ አልቆጣጠርም ከ17 ቀን በኋላ ايه كاتيتر بتاوطاوم چگر يلو مالي اني لهكمنا لمنم علاماكركم جمال اوطاو سيلني راسي هيجي كلينيك لا اوطاوت كذا شنت مقطاطر شر كذا بهالا ياله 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 بهيدت ياو زي درجه درسكوني معناتو ويلتر لاي راسو بسنه سرات مقمط اكل عند سو يز اندزي يزال عند سو دمو بمحل اندزي يزو عند سو دمو ودزي يزو اندزان ودسو غا وسط ان دكتور وايتو بقى چگر يلن تدنال منن قالنا ጀመሩ እና እኔ አገልግሎት መስጠት ጀመሩ እና በቃ ለጊዜ በኋላ ደሞ በእንተን በውልቸር ላይ መቀመጥ እንደዚህ በውልቸር ላይ መቀመጥ ጀመርኩት ትንሽ ከቆየ ደሞ በሶል መሃል መራመድ ጀመርኩት አሁን ደሞ በጊዜ አንድ ክራን ጀመሩ ካቴተሩም ወጥቷል ዳፐር ምናም መጀመሪያ አርጌዳሉ እሱም ጥሌ በቃ ዝምብ እራሱን ችሌ ይሄድኩ ነው ፊም ካደረገልኝ በኋላ ተቀምጥ ተነስ ሲል ሽንት ቤት መጸዳጃ ስገባ እንደፈለጋይ ታዘዘልኝ ነበር ጥሩ ሆነ በቃ አንደኛ ነኝ 100% አውቄዋለሁ እንደምድን ተሽሎኛል በቃ ድኛለሁ አልኩት እንግዲህ ጥበብን የሚሰጥ እግዚአብሔር ነው ከዛ ውጪ ያው በዘመናዊም ሆነ በባህላዊም በማናቸውም በፊዚዮቴራፒም በማሳጅ ቴራፒስትም ያው ሚያድን እግዚአብሔር ነው ሰው ምክንያት ነው ስለዚህ እግዚአብሔር ስለሚረዳኝ ሰዎች ይድናሉ ታካሚዎቹ የጀማልን ጥበብ የጀማልን ጊፍት እግዚአብሔር ሰጠው ስጦታ ተቀብለን ነው ህክምና እየወሰድን ያለን የመጀመሪያዎቹ ተጠቃሚዎች እኛ ነን ታካሚው ነው መንግስት ደግሞ አካውንታብል ቱ ለህዝቡ ነው ህዝብ ደግሞ እንዲጠቀም ህዝብ ገንዘብ እንዳይወጣ የውጭ ምንዛሬ ራሱ ይቀንሳል መንግስት ለጀማል የሆነ ቦታ ሰጥቶ አደራይቶ ይሄ ህዝብ ቢታከም የውጭ ምንዛሬ ተቀንሻለሽ ህዝቡ ራሱ የሚያወጣው ገንዘብ ለህክምና የሚያወጣ ይቀንሳል እንደዚህ አይነት ሰው ከማግኘት ደግሞ ስንት ዘመን ሊፈጅ ነው እኮ በዘመናት የሚፈጠሩ ሰዎች ናቸው እንደዚህ አይነት ሰዎች ስለዚህ እኛም ተጠቃሚ ነን ሌላውም እንዲጠቀም እናንተም እኛም በቻልነው መጠን የሚሆነውን አርገን የሰው ቦታ አግኝቶ የሆነ የሚረጋጋበት ከዛ ታካሚዎች እየተኙም የሚታከሙበት መፍቴ ቢፈጠር ብዬ ነው ማምነው እኔ ምን ያው ለምሳሌ ውጭ ሀገር እጄ እንድታከም ነው ተፈቀደልኝ እዛ እጄ መታከም አልችልም ሌሎችም በተመሳሳይ እንደዚህ አይነት ችግር የገጠማቸው ሰዎች ውጭ ሀገር ከመሄዱ እንደዚህ አይነት መዳኒት ያለ ሰው ካለ እዚህ እንድንታከም ለዚህ ሰው የተለየ ቦታ ሊሰጠው ይገባል ትልቅ ነገር ነው ትልቅ ስራ ነው ሰውን ያዳና ነው እንደዚህ ይያለ ቦታ አይሰጠው መሬት ጀማል እዚህ ብዙ አስተዋጽኦ ያረጋል አሁን ይሄ ሁሉ የምታዩ ሰው ሰለቸኝ ጧት ገብተሽ ማታ 1 ሰዓት 2 ሰዓት ምንም አይነት ነገር ባህሪውም አይቀየርም ድካ ደከመኛ አይል ሰለቸኝ አይል ያ ሁላ ሰው አስብሽ ብዙ ደስተኛ አለ እዚህ ላይ እንደየባህሪው ችሎ የሚያስተናግደን ጀማል ነው ማለት ሞያውና ችሎታውን ብቻ አይደለም ብዙ ነገር ነው የሰጣው ለጀማል ጸጋውንም ባህሪውንም ብዙ ነገር ነው የሰጣው እግዚአብሔር እድሜና ጤና ይስጠው አሁንም ይጨምርለት ነው ምለው ከዚህ በተረፈ ነው የሚለው ለጀማል ጀማል እዚህ ብዙ አስተዋጽኦ ያረጋል ለምሳሌ አሁን እዚህ ብዙ ሰዎች አሉ በነጻም ይታከሙ ሰዎች አቅም የሌላቸው
ቤተሰቦቻቸው ጥሏቸው በቃ ተስፋ ቆርጦ የረሷቸው በቃ እኛ ምንም ማረጋ አንችልም ብሎ እዚህ የሚመጡ ሰዎች አሉ። ማቃች ምን የማቃቸው ጀማል ግን ችሎ አይዟችሁ እኔ ያለሁላችሁ ብሎ እዚህ በነጻ ያከመ ስንት ነገር የሚያርግ ጀማል ግን አሁን በዚህ ጊዜ ቤት ተከራይቶ ነው የሚሰራ ለአሁን ብዙ በሽተኛ ለማይመጭ እኔ አሁን እንደዚህ ሁኜ ደረጃ መወጣበትን ደረጃ ላይ እንደፈለኩም እንቀሳቀስ ደረጃ ደርሻለሁ። ብዙ ሰዎች አሉ የማይንቀሳቀሱ እነዚህ ሰዎች መሬት ላይ መታከም ይችላሉ። ሰፊ ቦታ ተሰጥቶት እሱም ደረጃ ሲወጣ ሲወርድ ብዙ ነገር ይደክመዋል። እሱ መሬት ላይ ቦታ ተሰጥቶት ሰፊ ቦታ ተሰጥቶት ለብዙ ነገር መበረታት ይችላል። ህጻናትን በተመለከተ ያው በተፈጥሮ ፓራላይዝ ሆኖ የሚወለዱ ህጻናቶች አሉ። ነርቫቸው የማይሰራ አካላቸው የማይሰራ ተጠቅለለው የሚወለዱ እነዚህን የመሳሰሉ አሁንም አሉ። ማየት ይችላልላችሁና ድኖም መራመድ የጀመሩ ህጻናቶችም አሉ። በጥሩ ሁኔታ ላይ ያሉ ልጆች አሉ። ሲወለዱ ለማቀፍ በጣም አስቸጋሪ የሆኑ ህጻናቶች ናቸው የሚወለዱት። ይሄንን እሰራለሁ በተፈጥሮ ችግር ያለባቸውን እሰራለሁ ማለት ነው። አሁን ያለነው ዓለም ባንክ ወደ አንፎ መሄጃ በ40 ሜትሩ ሜዳ መስጊድ ፊት ለፊት ላይ ማለት ነው። ተመልካቾቻችን እንግዲህ እንደተከታተላችኋቸው በጣም ብዙ የሆኑ ያወራኋቸው በእናንተም ለእናንተም በካሜራ ያማካኝነት ያደረስኳቸው ነገር ግን እኔን ሲያወሩ የነበሩ በተለያዩ ህመሞች ሲሰቃዩ ሁለው በአኪም ጀማል አማካኝነት ግን በእጁ ብቻ በሚሰጣቸው ህክምና ጤናችን አግኝተናል ብለዋል። የነበረን ፕሮግራም ይሄን ይመስላል። አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ።